ውድ የአገሬ ልጆች እንደምን አላችሁ? ሁላችሁንም በእግዚአብሔር ስም ሰላም ላለሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንደምን አላችሁ? እንግዲህ በዛሬው ርዕስ ለመዳሰስ የሚሞክረው ሀሳብ በዚህ በሐዋርያት ስራ ላይ ጥቅስ አስመልክተን ትንሽ ነገር እንነጋገራለን። ከዚህ በፊት ደጋግሜዋለሁ፣ ያው እንግዲህ አሁንም ደግሞ መልሼ ደግሜዋለሁ ማለት ነው እና በተለይ ትልቁ ብዙ መምህራኖቻችን ያው የሚነግሩ ነገር ሀሰተኛ ነቢያቶች ይመጣሉ ነው። ብዙዎቻችንም ይሄን ጥቅስ ከመስማታችን የተነሳ እውነተኛ ሰው እግዚአብሔር ሲያስነሳ በቀጥታ ያ ሰው ሀሰተኛ ነው ወደሚል የመውሰድ ነገር አለ። ሌላው ከዚህ ጎን በጎን ደግሞ አንዳንድ መምህራኖች ሲናገሩ የምትሰሙት ነገር በዚህ ልክ ነው፣ አሁን ያለንበት ጊዜ የመጨረሻ ጊዜ ነው፣ ክፉ ጊዜ ነው፣ ግን እግዚአብሔር ስራ እንደማይሰራ በፊት ብዙ ቅዱሳን አባቶቻችን እንደነበሩ እና አሁን እንደዚ አይነት ሰው የለም ብሎ የሚያስቡ ሰዎች አሉ። እና በእርግጥ የእነሱን ያህል ቅድስና ላይኖር ይችላል፣ ግን በዚህ ጊዜ ሰው ጠፍቷል እና ያን የጠፋው ሰው ደግሞ እግዚአብሔር ለመመለስ በተለያዩ ሰዎች ላይ ሆኖ ስራ ይሰራል። እና ግን የሚያስቡት እግዚአብሔር ለእግዚአብሔር የሚሰራው ነገር የለም እያሉ በዚህ በኩል እያስተማሩ፣ ግን ደግሞ እግዚአብሔር ስራውን ሲሰራ ብዙ ጊዜ ተቃዋሚ ሆነው እናገኛቸዋል እና ሌላው ግን ይህንን ጥቅስ እንድታዩት ነው። ልክ ነው፣ ሀሰተኞች ይመጣሉ። ሀሰተኞች ይመጣሉ ሲባል ደግሞ የሚገርማችሁ ከታች የተዘረዘሩን አይናገሩም። ሀሰተኞች ይመጣሉ፣ ግን ደግሞ መንፈስን መመርመር እንዳለብን፣ ሀሰተኞች ስላሉ ሁሉንም መቀበል የለብንም፣ ግን ከእውነቱ ጋር ነው ያሉት፣ ከውሸቱ ጋር ነው ያሉት። ልክ እንግዲህ ኢያሱ መልአኩ ቅዱስ ሚካኤል ከፊቱ በቆመ ጊዜ አንተ ከማን ወገን ነህ ከማን ወገን እንደሆነ እንደጠየቀው እናስተውላለን። እና አሁን ያሉት መምህራኖች ሀሰተኛ ነቢያት ይመጣሉ ብሎ እኛ ነገሩን እንዳንመረምረው የሚያደርጉ እንቅፋት የሚሰሩ ሰዎች ናቸው፣ እኔ እንዳየዋቸው እንዳስተዋልኳቸው እንጂ ልክ እንደ ኢያሱ ከማን ወገን ብሎ ነገሩን መርምረው ለእኛ የሚያቀርቡልን ሳይሆን ለዛ ሰው በተሰጠው ጸጋ እግዚአብሔር በሱ ላይ ለሆኖ ሊሰራ ስላሰበው ነገር በቅናት የተቃጠሉ፣ ግን እነሱ ደግሞ የተሰጣቸውን ጸጋ ረስተው በሌላ ሰው ጸጋ የሚቀኑ ሆኖ ነው ብዙዎቹን ያገኘ ናቸው። እና በጥቂቱ እነ መምህር ግርማ እና አባ ዮሐንስ ላይ የሚደርሰውን ፈተና፣ ብዙ ነገሮችን ከቤተ ክህነት የሚደርስባቸው ግፎች በቀላሉ ያው ማስተዋል እንችላለን። እና ራሳቸውን ችለው እግዚአብሔር በሰጣቸው ጸጋ የእግዚአብሔርን ሕዝብ እያገለገሉ የራሳቸውን ስራ እየሰሩ ባሉበት ሰዓት ሌሎች ሰዎች ግን ብዙ እንቅፋት፣ ተንኮል፣ ሴራ ሲሰሩባቸው እንመለከታለን። እና ይቺ ሀሰተኛ ነቢያቶች ይመጣሉ ግን መርምሩ የምትለዋን እንኳን የማይናገሩ ብዙ መምህራኖች እንዳሉ ማስታወስ አለባቸው። እና ይህ ደግሞ የሐዋርያት ስራ የሚነግረን በምዕራፍ 2 ቁጥር 17 ላይ እግዚአብሔርም ይላል በመጨረሻው ቀን እንዲህ ይሆናል ስጋ በለበሰ ሁሉ። እንግዲህ በመጨረሻው ቀን ማለት ነው። እዛኛው ጋር በመጨረሻው ቀን ሀሰተኛ ነቢያቶች እንደሚመጡ ይነግረናል። ወረድ ብሎ ደግሞ መንፈሱን መመርመር እንዳለብን ያስረዳናል። ግን መንፈሱን የሚመረምር አገልጋይ አለ ወይ? የእኛ መጥፋት የሚያስጨንቀው አገልጋይ አለ ወይ? ይሄ ሌላ ጥያቄ ነው። ግን ይህም የሚነግረን በመጨረሻው ቀን እንዲህ ይሆናል ስጋ በለበሰ ሁሉ። እንግዲህ በአሁኑ ሰዓት የምትሰሙት አንዳንድ ነገር አለ። አሁን ለምሳሌ ብዙ እህተ ማርያም ትክክል አይደለችም ብሎ ይቃወማል። ብዙዎቹን የሚያነሱት ነጥቦች አሉ። እንዴት በገዳም ብዙ አባቶች አሉ፣ የበቁ አባቶች አሉ ይላል። ግን የምትመለከቱት ነገር ስታስተውሉት ስጋ በለበሰ ሁሉ ነው። እዚህ ጋር ባህታዊ አይልም፣ ካህን አይልም። ስጋ በለበሰ እግዚአብሔር በፈጠረው ፍጥረት እሱ የፈለገውን መርጦ ለዛ ሰው የፈለገውን ሚስጥር ሊገልጥ ይችላል ማለት ነው። እና ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ ይላል። እና ከሁሉ ደግሞ እንደምናስተውለው እግዚአብሔር አካሄዳቸውን ላስተካከሉት፣ ከሱ ጋር ለሆኑት፣ በንሳ ለሚመላለሱት ሳይሆን የሚያስጨንቀው እነዚህ መስመር የያዙለት ሰዎች ስለሆኑ የጠፉትን ለመመለስ እንግዲህ የተለያየ ስራ ይሰራል፣ በተለያየ ሰው ደግሞ ስራ ይሰራል። እና በመጨረሻው ቀን እንዲህ ይሆናል ስጋ በለበሰም ሁሉ ላይ ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁም ትንቢትን ይናገራሉ። እንግዲህ በመጨረሻ ጊዜ እንዴት ነው ነቢይ ነው የማንለው ሰው ወይም ደግሞ ነቢይ ናት ማና ነቢይ መሆን ራሱ አይጠበቅም ማለት ነው። ለዛ ወንድም ወይም ለዛ እህት እግዚአብሔር ሚስጥርን ወደፊት ሊሆን የሚችለውን ነገር ሚስጥር ሊገልጽ ይችላል ማለት ነው። ጎበዞቻችሁም ራእይ ያያሉ፣
ሽማግሌዎቻችሁም ህልም ያልማሉ ማለት ነው። እና ስለዚህ ይሄ ሰው ለሆነ ፍጥረት ሁሉ ለዛ ሰው ለዛች እህት እግዚአብሔር መንፈሱን አፍሶ ትንቢቱን እንድትናገር ወይም ደግሞ ራእዩን እንድታይ ህልምም ሚስጥር እንደሚገልጽ ያስረዳናል ማለት ነው። እና ይሄ ግዴታ በአታዊ ለሆነ 40 ዓመት ለዘጋ ሰው እንዳልሆነ ይህም ደግሞ በመጨረሻው ቀን አሁን እኛ ያለንበት ጊዜ የመጨረሻው ቀን እንደመሆኑ ማለት ነው። እና ሐሰተኛ ነቢያቶች ይመጣሉ ከሚለው ቃል ጎን ለጎን ደግሞ ይሄንንም በጭንቅላታችን ልንይዘው ልናስተውለው እንችላለን ማለት ነው። አሁን እየተስተዋለ ያለው ነገር 100% አውቶማቲካሊ አንድ ሰው እግዚአብሔር ጸጋ ሲሰጠው ለዛ ሰው ወይም ለዛች እህት አውቶማቲካሊ በቃ ያ ሰው ሐሰተኛ ነቢይ ነው ብሎ የመፈረጅ ነገር ነው የምንመለከተው። እና አባቶቻችን ደግሞ እንዳንሰማቸው፣ ለምሳሌ ወጥተው የሚቃወሙትን መምህራኖች ደግሞ እንዳንሰማቸው ባክግራውንዱ ሲጠና ብዙ ጊዜ እኔ አሁን ባጠናሁት ነገር ባክግራውንዳቸው ስናጠና ብዙ ጊዜ እውነተኞቹ ሰዎች እንዳንሰማቸው የሚሰጥ መግለጫ እንጂ እውነት እነዚያ አባቶች አጭበርባሪ ሆነው አይደለም። ሌላው ደግሞ አጭበርባሪ ሰዎች ልብ ካልን አታላይ ሰዎች ብዙ ጊዜ ፈተና አይበዛባቸውም፣ ፈተና አይበዛባቸውም። አሁን ለምሳሌ እውነተኛ ሰዎች ጠንቋይ ይሏቸዋል፣ ግን እውነቱን ስናስተውል ብዙ ጊዜ የሰው ጥላቻ የለባቸውም እነዚህ አጭበርባሪ ሰዎች። ጠንቋዮች በሰው ጊዜ በሰው እንደውም ይፈራሉ ይከበራሉ። ና እውነተኛ ሰዎች ግን ሲገፉ ሲጠሉ፣ ምክንያቱም የእነሱ ነገር እግዚአብሔር ይፈርዳል ነው፣ እግዚአብሔር በራሱ ሰዓት ይፈርዳል ብለው ሁሉ ነገር ለእግዚአብሔር ስለሚሰጡ ከሰው ጋርም አይነታረቁም፣ አይጨቃጨቁም። ና አካሄዳቸውን ከእግዚአብሔር ጋር ያደረጉ ስለሆኑ በብዙ ሰዎች ሲጠሉ ያልሆነ ቃላቶች ሲነገርባቸው እንሰማለን። ሐሰተኞቹ ግን ሲከበሩ ነው የምንመለከተው። እና እነዚህ ነገሮች እንኳን ከጸሎቱ ባሻገር ከአምልኮቱ ባሻገር እንኳን ነገሮችን ዝም ብለን ስናጤ ነው ብዙ ነገሮቹ ሐሰተኛ ነው ወይስ እውነተኛ ነው የሚለውን ነገር እንዲሁ በቀላሉ በማስተዋል ትኩረት በመስጠት በቂ የሆነ ሚዛናዊ የሆኑ መረጃዎችን በመሰብሰብ ራሳችን እንደዚህ መደምደም የምንችለው እንጂ አንድ መምህር ወጥቶ ያ አባት ትክክል አይደለም ብሎ ስለተናገረ ብቻ ትክክል አያደርገውም። ብዙ ጊዜ ይሄ ነገር ትክክል አይደለም ብለው ሲቃወሙ እያየ ነው ያለው ነገር እያስተዋለ ያለው ነገር። እንደዚሁም ከዚህ በፊት አቅርቤላቸዋለሁ፣ አንድ ወንድም በኢንግላንድ ሀገር ትዝ ይላቸዋል አይደለ? ትንቢት ተናገረኝ የሆነ የተናገረው ስለ አውሮፓ ሀገሮች ምናምን እና ከዛ ወዲያው በሳምንቱ ከሆኑ አባት ጋር ቁጭ ብለው ትክክል አይደለም፣ ይህ ወንድም ያስተላለፈው መልእክት ትክክል አይደለም፣ አሞት ነው መንፈስ ነው ብለው ያው ለማስጠጠር ሞከሩ። እና እኔ ሰዓቱም ያው ብዙ ቪዲዮዎች ሰርቻለሁ ከዛ ጋር ተያይዞ እና ግን ያው ብዙ ሰው ግን አይ በቃ ሐሰተኛ ነው ምናምን ብለው ቁጭ አሉ። ግን ተመልከቱት፣ በመጨረሻው ቀን መንፈሴን አፈሳለሁ ይላል። ሰው ለታመመ ወንድም ሰው ስለታመመ እግዚአብሔር ምስጢር አይገልጽለትም እንዴ? አስቡት። እኛ ባልተናገሩትም እኔ በጣም ልብ ብያቸዋሉ። እና አሞት ነው አሉ። እንዴ ሰው ቢያመው እግዚአብሔር ሚስጥር ሊገልጽለት አይችልም? ማመም ሌላ ነው፣ ሚስጥር መግለጽ ሌላ ነው። እና ነገሩን ማስተዋል አለብን ማለት ነው። ብዙ ሌላው ደግሞ አባቶች ብዙዎቹ እውነት ለመናገር የደፈሩ አይደሉ ማለት ነው። ከጎን ነገጉ ማስተዋል ያለባቸው ቤተክርስቲያናችን በተኩሏ ከማከበቡ አንጻር በካቶሊክ የቅባት ጸጋ ምናምን ነገር ያሉ ሰዎች ቁልፍ ቦታ ከመያዛቸው አንጻር ብዙዎቹ እውነተኛ አገልጋይ እንኳን ቢሆኑ ማለት ነው፣ እውነተኞቹ ጥቂት ናቸው። እነዚያም ደግሞ ግማሾቹ ይገፋሉ አለ አይደለ? ስለዚህ ያያን ፈርተው እያዩ እንዳላዩ የሚያልፉም አባቶች እንዳሉ ያው ማስተዋል አለብን። እና እኛ አባት ያን ጊዜ እንዴት ደፍረው ሊወጡ ይቻሉ? እኔ የመጀመሪያ ጥያቄ ነበረ፣ እውነት ይሄ ወንድም ማለት ነው ተሳስቶ ከሆነ እንዴት እውነተኛው መረጃ ለእኛ ለማቅረብ እንዴት ደፈሩ? ግን የሚመስለው ተሰሚነት እንዳይኖረው የማድረግ ነገር ነው። እና እንደውም ያ መልእክት ሲወጣ ወንድማችን ልጅ ቢኒ ነበር እንደውም ከለቀቁት መካከል የሽብር የእሱን መልእክት ለቀቀ። ወንድማችን ልጅ ቢኒ ደግሞ አይ ትክክል አይደለም ብለው ከአባት ጋር ቁጭ ብሎ የለቀቀ እና ግን ወንድማችን ልጅ ቢኒስ ምን ያህል አጣርቶ ነው ወይስ በመሰለው ነው እውነቱን መርምሮት ነው ወይ ነው ጥያቄው። እና ራሳችሁ መመርመር አለባችሁ ብዬ አስባለሁ። ምክንያቱም ለእኛ የሚያስበው ማን ነው ነው። እኔ አሁን በጣም ትኩረቴ ወይም በጣም ማተኩረው ለእኔ ለምእመኑ ለጠፋው ሕዝብ የሚያስበው የሚጨነቀው አባት ማን ነው። እና ሁላችንም ራሳችንን ልንጠይቅ የሚገባው ጥያቄ ያ ይመስለኛል። እና ካስተዋል ነው ከመረመር ነው ሁለቱንም ይዘን ሐሰተኛ ነቢያቶችም ይመጣሉ ልክ ነው። በዚህ በኩልም ደግሞ እግዚአብሔር በመጨረሻው ቀን
መንፈሴን አፈሳለሁ ብሏል። ስለዚህ መንፈሱን በጥሞና በመመርመር መረጃዎችንም ስንሰበስብ እውነቱ የትጓ ነው፣ በተቻለ መጠን እውነተኛውን ነገር ለመሰብሰብ ብንሞክር የተሻለ ነው ብዬ አስባለሁ። ያ ነገር ይረዳናል፣ ለምን መጨረሻ ላይ ለምንመጣበት ድምዳሜ ማለት ነው። እና ከአንድ ወገን ብቻ መስማት ጥሩ አይደለም። ምክንያቱም ብዙ ጊዜ አንድ ወገን ከራሱን የራሱን ብቻ ሙሉ መረጃ ላይሰጠን ይችላል። ስለዚህ ከዚህኛውም ወገን ከዛኛውም ወገን ከዚህም ወገን ሰምተን ደግሞ ያው በአምልኮ ውስጥ ደግሞ አባታችን መምህር ግርማ እንዳስተማሩን የአቅማችን ደግሞ ያው በእግዚአብሔር መንፈስ እርዳታ ወደ እውነቱ እንድንሄድ ይረዳናል ብዬ አስባለሁ። እና ያለኝ ሀሳብ ይህ ነው። ይህንንም ጥቅስ እንዳለ እንዳትረሱት ማለት ነው። እና ብዙዎቹ መምህራኖች ወጥተው ሲቃወሙ አላማቸው ምንድን ነው ብላችሁ መጠየቅ አለባችሁ ብዬ አስባለሁ። ይሄ የእኔ አስተሳሰብ ነው። ያላችሁን ሀሳብ ኮመንት ላይ አስቀምጡ። ሰላም፣ እግዚአብሔር ከሁላችሁ ጋር ይሁን። በሌላ ቪዲዮ እንገናኛለን። ሰላም ሁኑ።